በተመጻጠነ ምግብ እጥረት ምክንያት በህፃናት የሚከሰተውን ሆን የመቀንጨር አደጋ እንደ ሀገር በጤና በትምህርት እንዲሁም በምጣኔ ሀብት ላይ የሚያስከትሎ ከፍተኛ ቀውስ ለመቅረፍ የሶቆጣ ቃል ኪዳን ፕሮጀክት ተቀርጾ በዘርፉ እንቅስቃሴ እየተደረገ ይገኛል በሶቆጣ ቃል ኪዳን ፕሮጀክት የፌዴራል ፕሮግራም አስፈጸሚያ ዋና ሀላፊ ዶክተር ሲሳይ ሲናቦ በትግራይ ጦርነቱን ተከትሎ ባጋጠመው ማህበረ ኢኮኖሚያዊ ቀውስ ምክንያት የመቀንጭር አደጋ መባባሱን ይናገራሉ በአማካኝ ወደ 50 በመቶ አካባቢ ነበረ እንዳጠቃላይ ደግሞ ወደ 46 48 አካባቢ ነበረ በተለይ ከሁለት ዓመት በታች የሚሆኑትም ማለት ነው እንግዲህ በተደረጉት በርካታ ስራዎች የመቀንጨር ምጣኔው በአማካኝ በአመት እስከ 3 በመቶ ቅነሳ አሳይቶ ነበረ ከጦርነቱ በፊት በነበረው ሁኔታ ማለት ነው ስለዚህ አሁንም እንግዲህ ያለበትን ሁኔታ በመነሻ ጥናት የምናረጋግጠው ሆኖ የዚህ የብዝሃ ሴክተር ትብብር እና ቅንጅት ተጠናክሮ ቢሰራ ባለፈው የተደረገው ስራ ጥሩ ማሳያ ይሆናል ማለት ነው በትግራይ ክልል የሰቆጣቃር ኪዳን ፕሮጀክት አስተባባሪ አቶ ጥጋ ጸሀፍ ሀይሉ በበኩላቸው በትግራይ የተባባሰ ያለውን የመቀንጨር አደጋ ለመቅረፍ ካለው የህዝብ ቁጥር መካከል አብላጫውን የሚይዘው ማህበረሰብ በግብርና የሚተዳደር በመሆኑ ከእርሻ የሚገኙ ሰብሎች እንስሳትና የእንስሳት ተዋጽኦ ምግቦችን በተመጣጠነ ሁኔታ መጠቀም የተሻለውና ብቸኛው አማራጭ ነው ብለዋል የግጭትና ጦርነት እንዲሁም የመቀንጨር ሰለባ እናቶችና ህጻናት ናቸው በዚህም ከጦርነቱ በፊት የተሰሩ አመርቂ ስራዎች አሁን በጦርነቱ ምክንያት የሉም ብለዋል ግጭትና ጦርነት በተለይ የግጭትና ጦርነት ሰለባ እናቶችና ህጻናት ናቸው የዚህ ችግር ሰለባ የመቀንጨር ችግር ደግሞ እናትና ህጻናት ናቸው የግጭት አንዱ የስተንቲንግ ወይ ደግሞ የመቀንጨር ችግር በጣም ከፍተኛ አስተዋጽኦ የሚያደርግ ሁኔታ ነው ብሎ መውሰድ ይቻላል አሁን ገጥመን ካለው ሁኔታ ለኛ እንግዲህ ቅድም ስናነሳው የነበረ የመቀንጨር ችግር በክልሉ ከጦርነቱ በኋላ ምን ደረጃ ላይ ይኖራሉ ብሎ ለመገመት ያው ቀላል ነው ምንም የሰራናቸው ስራዎች አብዛኞቹ ከ በላይ የሉም ብሎ መናገር ይቻላል በትግራይ የተካሄደውን የጆኖሳይድ ጦርነት ተከትሎ የሰቆጣ ቃል ኪዳን ፕሮጀክት ተቋርጦ እንደነበር የገለጹት ዶክተር ሲሳይ ሲናሞ ዘላቂነት ያለው የምግብና የአመጋገብ መመሪያ ና ፖሊሲ ተግባራዊ ለማድረግ የተጋረጠውን ሀገራዊ አደጋ ለመቅረፍ ፕሮጀክት ተቀርጾ ከሚመለከታቸው ባልደረሻ አካላት በጋራ እየተሰራ እንደሚገኝ አክለዋል በብዙሀ ሴክተር ትብብር የመቀንጨር ቅነሳ ፕሮጀክት የዛ አካል ሆኖ የሚተገበር ይሆናል ማለት ነው እንግዲህ አሁን ክልሉ ካለበት አሁን ካለበት ነባራዊ ሁኔታ አንጻር ይሄ ፕሮጀክት በተለይ በነዚህ ትግበራው በሚካሄድባቸው 13 ወረዳዎች ላይ ከፍተኛ የሆነ በጤናውም በግብርናም በውሃም በማህበራዊ ደህንነቱ እንደዚሁም ከሴቶችና ህጻናትና ከትምህርት ጋር የታቀዱት ትግበራዎች ለዚህ ለማገገም ወይም ለሪካቨሪውም እንደገናም ደግሞ በቤተሰብ ደረጃም ለሚካሄደው የምግብና የስርዓተ ምግብ ዋስትና ማረጋገጥ አስተዋጽኦ ያደርጋል ማለት ነው በትግራይ በተመጣጠነ ምግብ እጥረት ምክንያት የሚሞቱ እድሜያቸው ከአምስት አመት በታች የሆኑ ህጻናት ቁጥር መጨመሩን ተከትሎ ሰብአዊ ቀውሱ እየተባባሰ መምጣቱ አዲስ ስታንዳርድ ዘገበም የትግራይ ጤና ጥበቃ ቢሮ ዋቢ በማድረግ አዲስ ስታንዳርድ እንደዘገበው በምግብ እጥረት ምክንያት የሚሞቱ እድሜያቸው ከአምስት ዓመት በታች የሆኑ ህጻናት ቁጥር በመጋቢትና በሚያዝያ ወራት ብቻ በ28 በመቶ መጨመሩን አስታውቋል ለህጻናት ሞት መጨመር በክልሉ ያለው ሰብአዊ ቀውስ መባባስ በዋና ምክንያትነት ተጠቅሷል በትግራይ ጤና ጥበቃ ቢሮ የስነ ምግብ አስተባባሪ መንገሻ ባህረ ስላሴ ለአዲስ ስታንዳርድ እንደተናገሩት በትግራይ የህጻናት የሞት መጠን በፍጥነት እየጨመረ ያለው ወደ ክልሉ የሚገባ ሰብአዊ እርዳታ በመቋረጡ ምክንያት ነው በተለይ ደግሞ እድሜያቸው ከአምስት አመት በታች የሆኑ ህጻናት በዋናነት የፍራፍሬዎችና የወተት ውጤቶች የሆኑ ተማጣጣኝ የምግብ አቅርቦት የሚሹ ቢሆኑም እነዚህ ህጻናት ለሞት እየተጋለጡ ያሉት በእነዚህ የምግብ ውጤቶች እጥረት ምክንያት መሆኑን ነው ባለሙያው ያስረዱት የትግራይ ጤና ጥበቃ ቢሮን በመጥቀስ አዲስ ስታንዳርድ እንደዘገበው በጠሩነቱ ከተጀመረበት ጊዜ አንስቶ ቢያንስ ከ2800 በላይ ህጻናት በምግብ እጥረት ምክንያት ለሞት ተዳርገዋል ከነዚህ መካከል 230 ህጻናት ከሰላም ስምምነቱ በኋላ በተመጣጠነ ምግብ እጥረት እንደሞት ነው የተገለጸው በአይደር ሪፈራል ሆስፒታል በምግብ እጥረት የተጠቁ ህጻናት ቁጥር ከጊዜ ወደ ጊዜ እየጨመረ መሆኑንም በሆስፒታሉ የህክምና ባለሙያ ዶክተር ስምረት ንጉስ ለአዲስ ስታንዳርድ ተናግረዋል በሆስፒታሉ በምግብ እጥረትና ተያያዥ ችግሮች ምክንያት በጉንበት ወር ብቻ ሰባት ህጻናት መሞታቸውን ነው ዶክተር ስምረት የተናገሩት